جنا كجمرو بتنكر مسرات لايس النواكر تلك رئيس النكن من قدس جمر يبزو تشل مسي سمر انيا كغونا تشونبرن زاريم بأدغت ما مالاي كف بلن بقرو مفتنتنا قلتفنا ياقل قلن لك راتشو مساكات تصفانا تنكارين ياسطاتكن كالما تشوت قب كسكيتا تشود جاف بقزيل النادرس زمن يابركت لنن يبانك تكنولوجي تلابسن كبونا تشوتا قيتنا ستامرتو ستنقدو ستقنبو ستقوازو ستشمتو الناس ستقوطبو انيازو وتر عبرنا التوال سينكي باند النت ودسم سنكي بانك سبورت زغبا غراچن سلونا نامسگنالن اندمولاچو حال تملكاچوچاچن كايتيبيا تلفزيون يقن 7 ساعات سبورت زيناوچن ودنا انت نادرسالن انت نسايبراچ قويالو يتيبيا كاي عمت بتاچ پريمير ليگ 3ኛ ሳምንት ጨዋታዎች ትላንት መደረክ ሲጀምሩ ቅዱስ ጊዮርጊስና ኢትዮጵያ ቡና ከየምድቦቻቸው ተጋጣሚዎቻቸውን አሸንፈዋል ከምድብ አዳማ ከተማን የገጠመው ቅዱስ ጊዮርጊስ 3-1 በሆነ ውጤትም አሸንፈዋል ከዚሁ ምድብ የተደረገው የአዳማ ከተማና የፋሲል ከነማ ጨዋታ በሁለታቸው ውጤት ተጠናቋል በምድብ ላይ የሚገኘው ኢትዮጵያ ቡና ኢትዮጵያ ስፖርት አካዳሚን 4-0 በሆነ ሰፊ ውጤት በመርታቱ የመቱን የመጀመሪያ ድልም ማሳካት ችሏል ከምድቡ በተደረገ ሌላ ጨዋታ ደግሞ ሐዋሳ ከተማና ፒንክ ኦፍ ሮቤ አንዳቻ በሆነ ውጤት ተለያይተዋል በውድድሮች ላይ ተጫዋቾች የሚያጋጥማቸው ጉዳት ደረጃና ክብደቱ የተለያየ ነው ከሚከሰቱ ጉዳቶች በከባድነቱ የሚጠቀሰው በተለምዶ ኤሲኤል ጉዳትም በዋናነት ይጠቀሳል ባልደረባችን ምረት ተስፋዬ ኤሲኤል ጉዳትን በተመለከተ ባለሙያ አናግራለች እንደሚከተል ይቀርባል በስፖርቱ በተለየ መልኩ ደግሞ በእግር ኳስ የተለያዩ ጉዳቶች ይከሰታሉ ከባድ ከሚባሉት ደግሞ የጉልበት አካባቢ ጉዳት አለም በተለምዶ አጠራሩ ACL አንዱ ነው ACL በእግር ኳሱ በስፋት የተወራበት እንደ አውሮፓና ቆጣጠር በ1991 በቶትናምና ኖቲንግሃም ፎረስት ባደረጉት የኤፍኤ ካፕ የፍጻሜ ጨዋታ ላይ የቀድሞ የቶትናም ተጫዋች ፖል ጋስኮኝ የACL ጉዳት ካስተናገደ በኋላ እንደሆነም ይነገራል ACL ምን ማለት ነው አማርኛ ትርጓሜውስ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ የህክምና ባለሙያ የሆኑት ዶክተር አያሌው ጥላሁን ተከታዩን ማብራሪያ ይሰጣሉ አንቲሪየር ክሩሼት ሊጋመንት የሚባል አለ ጉልበትን ነው በቃ ምናነሳው ይሄ አንቲሪየር ክሩሼት ሊጋመንት በአማርኛ ማጣበቂያ ነው ምንለው የፊት ለፊቱ ማጣበቂያ ያኛው ስለሚቀናን ACL ነው እንዲያውም ምንለው ሁላችንም ጉልበቱን እንዳይዋዥቅ ወደ ኋላውና ወደ ፊት ብዙ እንዳይሄድ ወደ ጎንና ወደ ጎን ብዙ እንዳይሄድ ወጥሮ የሚይዘው ከብዙዎቹ ማጣበቂያዎች ዋነኛው ነው ACL በተደጋጋሚ ለአደጋ የሚጋለጥበትን ምክንያት እንደዚህ ያስረዳሉ አንቲሪየር ክሩሼት ሊጋመንት በአብዛኛው ይጎዳል በአብዛኛው ለአደጋ የተጋለጠ ነው ለምንድን ነው እግራችን ይተከተተክሎ ለውላይ ከዞርሽበት ወይ እግራችንን ከጎን ወይም ከዚህ ከውጭ ከተመታ በጣም አደጋ ይደርስበታል ስፖርተኛው ጉዳቱን ካስተናገደ በኋላም የጉዳቱን ደረጃ መለየት አስፈላጊ እንደሆነም ባለሙያው ይናገራሉ በሶስት ቦታ ይከፍሏቸዋል ደረጃ 1 ደረጃ 2 ደረጃ 3 ብለው አሁን ደረጃ 1 ስል ከፍተኛ ይመስለዋል ሰው አይደለም ደረጃ 1 ስንልኛ ቀላል አደጋ ደረሰ ግሬድ 2 ግን ተበጥሷል የተበጠሰው ሙሉ ለሙሉ አይደለም ነው ግሬቱ ከባድ ነው በህክምናም ከልክል ስለሆነ አሁን ብዙ ጌሾች የሚሳሳቱት ዛጋል ሜዳው ላይ ግሩን ይዘው ወዲ ያረጉት አትንካ ነው የሚለው ሶስተኛው ደረጃ ማለት ሙሉ ለሙሉ ተበጥሷል ማለት ነው ጉርድ ብሏል ያን ጊዜ ጉልበቱ እንደልቡ ይወልቃል እንደልቡ ይወጣል ይህ የጉልበት አካባቢ ጉዳት ሴት እግር ኳስ ተጫዋቾች እንዲሁም አትሌቶች ላይ ከወንዶች ከሁለት እስከ 7 ጥፍ በበለጠ ለጉዳቱ ተጋላጭ መሆናቸውን ጥናቶች ያስረዳሉ። ቁመታቸው አነስተኛ ነው በቀላል ኪሎ ነው መስራት የሚፈልጉት መወፈር አይፈልጉም ስፖርት ውስጥ ቀጫጭኖች ናቸው 38 ኪሎ 40 ኪሎ 41 ኪሎ ነው ሴቱ በዚህ ወደ ሩጫው ወደ ሜዳው ላይ ስትወጪ እኮ ነው 80 ኪሎን ደክ ሲል የምታዩ
የስፖርት ማዘውተሪያዎች አለም የመጫወቻ ሜዳዎች ለኤስኤል ጉዳት የሚወስተው አስተዋጽኦ ይኖር ይሆን ወይ ስንልም ጠይቀናል። አሁን ለምሳሌ አበበ ቢቂላ ስቴዲየም አርቲፊሻል ተርፍ ይዘወተርባቸዋል። ብዙ ጊዜ ይመጣሉ። ለምንድን ነው? እግሩ ይነክሳል። ያን ላስቲኩን ይሞቃል። እንዳሽዋ ነገር ነው ያለው። ሲሞቅ እግሩ ሲነክስ እና ሌላ ሰውነቱ በዛ ላይ መዞር ከጀመረ የጉልበት አደጋ ይደርሳል። የኤሲኤል የመጀመሪያ ቀዶ ጥገና በ1963 እንደ አውሮፓውያን አቆጣጠር እንደተደረገ ሲነገር 90% የሚሆነው የጉልበት ውልቃት እስከ 3 ወር ባለው ጊዜያት ያለ ቀዶ ጥገና እንደሚድን የብሪቲሽ የስፖርት ሕክምና ጥናት ያስቀምጣል። ጉዳቱ ከሜዳ መራቅ እስከ መገለል ሲያደርስ ከባድ የስነ ልቦና ጫና ያደርሳልም ይላሉ። ስፖርት ሳይኮሎጂስ ባሉበት ቦታ ችግር የለብሽ። የመጀመሪያው አደጋው የደረሰበት ሰዓት ጀምሮ ነው እነሱ የሚጀምሩት እኮ። ማገገሚያ ጋር አይደለም የሚመጡት። አደጋው እንደደረሰ እነሱ አሉ። ያን ጊዜ ነው ልጁ ኮላፕስ እኮ የሚያደርገው። ያን ጊዜ ነው ልጁ ወይኔ በቃ አለቀልኝ በቃ ደህየሁ፣ በተለይ ኢትዮጵያዊ በቃ እግሬ ተሰበረ በቃ ማንም አያየኝም። እዛች ጋ ነው። እዚህ እኛ ሀገር ግን ሐኪሙ ነው እሱን የሚሰራው፣ ወጌሻው ነው እሱን የሚሰራው። ጉዳቱን መቆጣጠርና የጉዳቱን መጠን መቀነስ እንደሚቻልም በመደምደሚያ ሀሳባቸው ያስቀምጣሉ። ጉልበት ብዙ ጊዜ በምን ይጎዳል? በጫማ ስህተት ይጎዳል። ወይ ጫማው ያለቀ ነው፣ ወይም ከቁጥሩ እኩል አይደለም ያደረገው፣ ወይም ለዛ ስፖርት ተፈላጊ አይደለም። እንግዲህ እኛ ሀገር ስንቱ ሰው ነው ተገቢ የስፖርት ጫማ የሚያገኘው? ይህን እግር ኳስ፣ እጅ ኳስ፣ ቅርጫት ኳስ፣ መረብ ኳስ፣ እኛ ሀገር ቴኳንዶ፣ እነኚህ ጉልበትን የሚመለከቱ እንቅስቃሴዎች በጣም ብዙ አላቸው። ሊጠናቀቅ ቀናት በቀሩት የፈረንጆች 2023 ኢትዮጵያን አትሌቶች በጎዳና ላይ ውድድሮች ስኬታማ ጊዜን አሳልፈዋል። ለመጀመሪያ ጊዜ የተካሄደውን የዓለም የጎዳና ላይ ውድድርን ጨምሮ በሌሎች መድረኮች የተሻለ ውጤት ያስመዘግቡበት ሆኖም አልፏል። አዲስ የሸዋስ ተጨማሪ ዘገባ አለው። በፈረንጆቹ 2023 በመላው ዓለም በተካሄዱ የጎዳና ውድድሮች ኢትዮጵያውያን አትሌቶች በውጤት የታጀበ ዓመትን አሳልፈዋል። ሊጠናቀቅ የቀናት ዕድሜ በቀረው አሮጌው ዓመት የዓለም አትሌቲክስ በውድድር ዓመቱ ከአንድ ማይል እስከ ማራቶን ውጤታማ የሆኑና ሳይጠበቅ አሸናፊ የሆኑ አትሌቶችን በስፋት ዳሷል። በተለይ በማራቶን ውድድር አይደፈሬ የሚመስሉ ሰዓቶችም በሁለቱም ጾታ ተመዝግቧል። የ10 ኪሎ ሜትር የግማሽ ማራቶንና የአንድ ማይልም በተለያዩ አገራት አትሌቶች ክብረ ወሰኖች የተሻሻሉበት ዓመት ነበር የፈረንጆቹ 2023። ኢትዮጵያዊቱ አትሌት ትዕግስት አሰፋ ማራቶንን ከሁለት ደቂቃ በላይ በማሻሻል ያሸነፈችበት በቀዳሚነት ተጠቃሽ ሲሆን የ27 ዓመቱ አትሌት የፕላቲኒየም ደረጃ ባለው የበርሊን ማራቶን 2:11:53 በመግባት ነበር ያሸነፈችው። በ2018 ፊቷን ወደ ጎዳና ውድድር በማዞር ውጤታማ መሆን የቻለችው ትዕግስት አሰፋ ከገንዘቤ ዲባባ፣ መሰረት ደፋርና አልማዝ አያና ቀጥሎ የዓለም ምርጥ አትሌት ሆና የተመረጠችበት ዓመት ነበር። የ10,000 ሜትር የኦሎምፒክ ባለድሏ አልማዝ አያናና ወርቅነሽ ደገፋ በቫለንሺያ ማራቶን ያስመዘገቡት ውጤትም በዓለም አትሌቲክስ ከምርጥ 5 የማራቶን ሰዓት ተርታ ውስጥ አስገብቷቸዋል። በሃንጋሪ የዓለም ሻምፒዮና ኢትዮጵያ ወርቅ ካገኘችበት ርቀቶች አንዱ የሴቶች ማራቶን ነው። አትሌት አማኔ በሪሶ ደግሞ የወርቁ ባለቤት ስትሆን፣ ጎይቶም ገብረስላሴ ሁለተኛ በመውጣት የውድድር ዓመቱን በስኬት አጠናቀዋል። መገርቱ አለሙ፣ ፀሐይ ገመቹ፣ መሰረት በለጠ፣ ለተሰንበት ግዳይ፣ ስራነሽ ይርጋ፣ ታዱ ተሾመ፣ ወርቅነሽ ኢዴሳና ሌሎችም አትሌቶች በውድድር ዓመቱ በማራቶን ስኬታማ ጊዜያትን ያሳለፉበት ዓመትም ነበር። ድርቤ ወልተጂና ፍሬወይኒ ኃይሉ ሪጋ ላይ በአንድ ማይል ያስመዘገቡት ውጤት፣ መቅደስ አበበና ጸጋዬ ታዬ ፈረንሳይ ሊል ላይ በ5 ኪሎ ሜትር ያስመዘገቡበት ሰዓት በዓመቱ ምርጥ 5 ውስጥ አስገብቷቸዋል። በተጨማሪም በ10 ኪሎ ሜትር አትሌት ያለም ዘርፍ የኋላው ስፔን ካስቴሎ ላይ የገባችበት 29:14 የምን ጊዜን ፈጣን ሰዓት ሆኖ የተመዘገበበት 2023 ላይ ነበር። ልክ እንደ እንስቶቹ ሁሉ በወንዶችም ኢትዮጵያውያኑ ውጤታማ ዓመትን አሳልፈዋል። አትሌት ቀነኒሳ በተሳተፈበት የቫለንሺያ ማራቶን ሲሳይ ለማ የቦታውን ክብረ ወሰን ጭምር በማሻሻል አሸንፏል። የምን ጊዜም የአትሌቲክስ ንጉሱ ቀነኒሳ በቀለ በወቅቱ የገባበት 2:04:19 ሰዓትም በ40 ዓመቱ ማራቶንን ያጠናቀቀ አንጋፋ አትሌትም አሰኝቶታል። አትሌት ታምራት ቶላ በሌላው የፕላቲ
بلاتينيوم درجة بالو في نيويورك سيتي ماراثون بكرامي نت يتناك كبت عمتهم خنال يهامت لكينيوينو يقودان او ددر عمت نبر مالتي كلال بهولتهم تسوتا تروق زين يصال لفبت عمت خنال كيلفين كيبتن ماراثونن قولت كزيرو زيرو بمقبات يمن قزين فت عنات لتعسني توتال تقاي جيتاتشو لول قبر سلاسي سيفو توران برانو لقسة انديوم شراك اتهتا بتودا درو باتشو يماراثون وددروج وتيتا ما خنال بتمساسي بقماش ماراثونم يوميف كجلسة حقوس قبريوت سلمون بارقانا جمال يمر يتشعل ساعت بماس مزقب ييدو بيان سم كافيا درقو بتامت نبر لقبا درد كاناتي كاروت يفرنجوشو خايا خايا سوست The inaugural World Championship over 5K on the road, and look at the time, 12:58 unofficially there as he. قتلنا التملكات وتشين، هندق موكوتش وداقينا تشو زينو.